ጀርባ ውስጥ ብዙ መልእክት አለ፣ ትምህርት አለው። ላዳመጠው ሰው፣ ጆሮ ላለው፣ ጭንቅላት ላለው፣ ላሰበ ሰው አርት ማለት ሰዎችን በስነ ልቦና ውስጥ ገብቶ መኮርኮር ማለት ነው። ማከክ አይምሮ ያካል። የጂጂ ሽባባው ዘፈን ወይም መዝሙር ማለት ነው። እና በጣም ምወድላት ሀገሬን ሳስታውስ፣ ሀገሬን ለማዳመጥ ስፈልግ የማዳምጠው ጥላሁን ገሰሰን፣ ጂጂ ሽባባን፣ ቴዲ አፍሮን፣ እነዚህን ነው። አገርን ሳስብ አርቲስቶች ናቸው ብዬ የማዳምጣቸው እነሱን ነው። ፍቅርን ሳስብ ደግሞ ኤፍሬም ታምሩን አዳምጣለሁ ማለት ነው። እኔ ስለ ፍቅር ላስብ ስፈልግ ኤፍሬም ታምሩን አዳምጣለሁ። እንደዚህ ነው። ስለ አገር እነ ፀሐዬ ዮሐንስን አዳምጣለሁ፣ እነ ንዋይ ደበበን ማለት ነው። ሌሎችም አሉ ስማቸውን ያልጠራሁት። ለማንኛውም ወደ ገደለ እገባለሁ። እንዴት ናችሁ? እንዴ ምን ወደ ገደለ ወደ አለቀው ልበል እንጂ ሰሞኑን ኢትዮጵያ ሰላማዊ ሰልፍ ወደ ዳያስፖራ መጣ አይደል? አንድ ለኢትዮጵያኖች የማስተላልፈው ነገር አለ። ፈሪ ካቅራራህለት ጀግና ይሆናል። ፈሪ ካቅራራህለት ጀግና ይሆናል፣ ይጀግናል። አሁን ጀዋርን የምትቃወሙ ሰዎች ጀዋርን ታጀግኑታላችሁ እንጂ አታቆሙትም። የሚፈልገውን ነገር ነው ያደረጋችሁለት። ይፈልገዋል ገንዘብ ለማሰባሰብ። በዚህ ስሜት እልህኛ ቡድን አለ። ለሱ ማስታወቂያ ነው የሰራችሁለት። ሰው እንዲወጣ ነው የቀሰቀሳችሁለት። የሚፈልገው ነገር እንዲሳካ ነው የረዳችሁት እንጂ ጀዋርን ወጥታችሁ ስለተቃወማችሁ የምታመጡት አንድም ነገር የለም። በእኔ ስሜት ግን እሱ የሚፈልገው ነገር ነው። ሰው አስለቅሶ እነ እከሌ ጎረቤቶቻችን መጡብን ብሎ እያከፋፈለ ገንዘብ መለመን ሲስተሙ ስለሆነ ያንን ስታረጉለት የእሱ ደስታ ወደር የለው። በጣም ይህንን የማያስተውል ይህንን የማያስብ የኢትዮጵያ ፖለቲካ ያልተረዳው ወይም ጀዋር የሚፈልገውን የፖለቲካ ሲስተም ያላወቀ ደንቆሮች ናችሁ። እሱን ወጣችሁ ዳውን ዳውን ጀዋር የምትሉት ይፈልገዋል። ምክንያቱም መጡብ ጎረቤታችን ብሎ ኬንያና ሱማሌና ኢትዮጵያ አድርጎ እየሳለን የሚያወራውን ፖለቲካ በዛ መልክ ነው እናንተ ለጀዋር ማስታወቂያ እየሰራችሁ ያላችሁት። በእልህ ብር እየመነጀገ የሚያወጣውን ቡድን ነው የሰራችሁት። ጥቂት ጮሆ የሚወጣለትን ህዝብ አስጮኋችሁ፣ ህዝብ አስወጣችሁለት። መጣብህ የሚባል ቡልጉ ሲመጣ ልጆች ይደነግጣሉ። ደንግጦ ከቤት ሮጦ 10 ብር ሊነጣ የነበረው 200 ብር ለጀዋር ገንዘብ እንዲሰጥ ነው ያደረጋችሁት። ይህንን አይነት ድንቁርና የፖለቲካ ትግላችሁን አቁሙ። ዛሬ ጀዋር ወደ ምርጫ መመረጥ የፈለገው ገና ከመመረጡ በፊት ገና ለምርጫ መወዳደር እንዳወጀ እንደሚያሸንፍ ቀድሞ ተናግሯል። እንደሚያሸንፍ በሱ ስሜት አሁን ኢትዮጵያ ውስጥ ምርጫ መደረግ የለበትም። ጀዋር አሸንፎ ጠቅላይ ሚኒስቴር ካልሆነ በቃ ምርጫ የሚባል ቦርድ መኖር የለበትም። ኦልሬዲ እንደሚያሸንፍ፣ እሱ ካላሸነፈ ሌላ ሰው ኦሮሞን መምራት እንደማይችል አዋጅ አውጇል። እንደሚያሸንፍና ጠቅላይ ሚኒስቴርም እንደሚሆን ያለሙ ህልመኞች አሉ፣ ከተሳካለት ማለት ነው። ለእኔ ግን አሁን ትግሉ በማና በማን ውስጥ ነው? በክርስቲያንና በእስላም መካከል ነው፣ በጀዋርና በሆነ ቡድን መካከል አይደለም። እኔ እውነቱን ተናግሬ ነው መሞተው። ጀዋርን እየደገፉ ያሉት 99% ሙስሊሞች ናቸው። ጀዋር የሚደገፈው እግሩን ለምንድን ነው ሙስሊም ውስጥ የሚከተው? ኦሮሞ ማታገያነት ድጋፉ ሙስሊም ነው። ይሄ ወደ እስልምናና ወደ ክርስትና ጦርነት ነው ይዞን እየሄደ ያለው እንጂ ጀዋር የኦሮሞን ፖለቲካ ከዶክተር አብይ በላይ ለኦሮሞ አሳቢ፣ ለኦሮሞ ጀግኖ፣ ለኦሮሞ ታግሎ፣ ለኦሮሞ ለውጥ ሊያመጣ አስቦ አይደለም። አሁን የጀዋር ምርጫ ቀስቀሳ ቁጥር አንድ ሆኖ የቀረቡት የቲፒኤልኤፍ ካድሬዎች ናቸው። የቲፒኤልኤፍ ካድሬዎች ምን ብለው ነው
እንትን ያሉለት ተመልከቱ። ገና ለገና ትናንት አሸባሪና የሞት ፍርድ የፈረዱበት ቡድኖች ዛሬ ምን ይያሉ ነው? ጆዋር ከአብይ በላይ፣ ጆዋር ከለማ መገርሳ በላይ፣ ጆዋር ከኦፒዲኦ በላይ ለኦሮሞ ተቆርቋሪ ልትሆናችልም በምንም ተአምር በምንም መለካ። ከታየ ደንደና በላይ ጆዋር ለኦሮሞ ህዝብ መሳወትነት አልከፈረም። የሚደገፈው በሃይማኖቱ ብቻ ነው። ይሄንን ለምን ሪያሊቲ አንነጋገር? የሚደገፈው የሚጾም ገንዘብ የሚያዋጣው ሙስሊም መጣብህ ክርስቲያን መጣብህ ነው ፖለቲካው ኢትዮጵያ ውስጥ የተቀየረው። ክርስቲያን አገር የሙስሊም አገር የሚለው ውስጥ ነው ጥላችን። ይሄንን እየተነጋገርን ሊወጣልን ይገባል በእኔ እምነት ማለት ነው። ተመልከቱ የወያኔ ካድሬዎች ኦቦ ጆዋርን ምን ብለው ነው የሚቀሰቅሱለት? ትናንት አሸባሪ የነበረ ይኸውላችሁ፣ ትግራይ ኦንላይንን አዳምጡት። ትግራይ ኦንላይን፣ ይሄ ትግራይ ኦንላይን ነው። ትግራይ ኦንላይን ትግራይ ማስ ሚዲያ ምን ብሎ ነው የጻፈው? በኦሮሞ ህዝብ ስም ስልጣን የሚቆጣጠር ኃይል የኦሮሞን ህዝብ ጥቅም እስካላስቀደመ ድረስ በመጪው ምርጫ አንድም ድምፅ የሚያገኝ እድል የሚተማመን የለም ነው የሚለው። እንግዲህ ኦሮሞን ድምፅ የሚወክለው ጆዋር ብቻ ነው ማለት ነው። ሌሎቹ ጸረ ኦሮሞ ናቸው በጆዋር። የኦሮሞ ድምፅ የሚባለው ሌላውን ብሔሮች ጎረቤታችን ብሎ ሲጠራ ነው የኦሮሞ ድምፅ የሚባለው። እንደ ኢትዮጵያ ኢትዮጵያዊ ነኝ ብሎ በኢትዮጵያ አገር እሳቤ አንድ የኦሮሞ ፖለቲከኛ ኦሮሞን እንደ ቋት አስሮ ለብቻው ወክሎ ካልታገለ ኢትዮጵያ ውስጥ ይመረጣል ብሎ አያምንም። የእሱን አይዲዮሎጂ በምን አይነት የፖለቲካ ርዕዮተ ዓለም ልማት፣ ዲሞክራሲን፣ እነዚህ የፖለቲካ ፍልስፍና ወይም ማኒፌስቶ አዘጋጅቶ አይደለም አሁን ለምርጫ እየተንቀሳቀሰ ያለው። እየተንቀሳቀሰ ያለው ኦሮሞን በደቦ ብቻ አማራን ታሸንፋለ ወይም ክርስቲያንን ታሸንፋለ የሚል የፈሪ ትግል ነው። ይሄ ደግሞ ፖለቲካ ሳይሆን ጥላቻን ቀስቅሰ ወይ ጦርነት ነው የምታስገኘው፣ ወይ ደግሞ መገዳደልን ነው የምታመጣው፣ ወይ አገርን ታፈርስበታለ። ከዛ ውጪ ፖለቲካ ሊሆን አይችልም። ጎረቤቶቻችን ብለ ገና ሲጀመር ፖለቲካ ሲጀመር አንድ አገር ውስጥ የሚኖረውን ህዝብ ጎረቤት ብለ ከፈረጅ ለጦርነት ተዘጋጅታል ማለት ነው። ኢትዮጵያ ህዝቦች ኢትዮጵያኖች ናቸው። የተለያየ ባህል፣ የተለያየ ቋንቋ፣ የተለያየ አለባበስና አበላል ይኖረናል እንጂ ጎረቤቶቻችን ብለ አንድ ማህበረሰብ በጠላትነት ከፈረጅ ኬንያና ኢትዮጵያ፣ ሱማሌና ሱዳን፣ ጅቡቲና ኦሮሚያና ኢትዮጵያ የሚባል ስሜት ነው እየቀሰቀሰ ያለው። ኢትዮጵያኖች ሌላ ናቸው፣ እሱ ደግሞ ኦሮሚያ የሚባል አገር። እዛ አገር ላይ መንገስና ማሸነፍ የሚችለው ኦሮምኛ ተናጋሪ ወይ ኦሮሞ የሆነ ሰው ብቻ ነው ብሎ ነው የሚያስበው። አንድ ኢትዮጵያዊ ነኝ የሚል ኦሮሞ ለሁሉም ኢትዮጵያዊ ይጠቅማል፣ እቺን አገር እንደ አገር ማስቀጠል የኔ የፖለቲካ ፍልስፍና ከጆዋር ፖለቲካ ፍልስፍና ይበልጣል ብሎ የሚያስብ ኦሮሞ ከመጣ በወያኔ መቃወምና በእስልምናነቱ ጆዋር መሐመድ በሚለው 70-80% በኦሮሞ ውስጥ የእስልምና ተከታይ ሃይማኖት ተከታዮች ስላሉ እነሱን እንደ መናጆ ተጠቅሞ የፖለቲካ ንግድ ማካሄድ ወንጀል ነው። ወይ ሃይማኖታዊ ፖለቲካ ነው ማካሄድ ያለበት በነጻነት። በቃ እኔ የእስልምናን የነጻነት መብት ጠባቂ ነኝ ብሎ መታገል መብቱ ነው። ነገር ግን ኦሮሞ ፊት ለፊት አድርጎ እግሩን ሙስሊም ውስጥ አድርጎ የሚንቀሳቀሰው የፖለቲካ ስልት ያቺን አገር ሁላችንንም ይዞ ነው የሚጠፋው። ነገር ግን እኔ ከሱ የበታች ዶንቆሮች የምታናድዱኝ ፖለቲካ ያልገባችሁ ለፈሪ ቀረርቶ ስትወጣ ይጀግናል። ፈሪ ቀረርቶ ከወጣለት ይጀግናል። ከኋላ ካቅራራለት ጀግና ይሆናል። አሁን ጆዋርን መቃወም ማጀገን እንጂ ጆዋርን ማሸነፍ አይደለም። እናንተ ወጣችሁ ተቃውሞ ሚኒሶታ ላይ በየቦታ ባታረጉለት የሚወጣለት ህዝብ የለም፣ ይፈልገዋል።
አገር ቤት ግድያ መጡብኝ ከበቡኝ ብሎ አስገድሎ ሮጦ ገንዘብ ስብሰባ የመጣው ስትራቴጂ ነው። ምርጫዋም ስትራቴጂ ናት። እመረጣለሁ ለምርጫ ወዳደራለሁ ያለው የኢህአዴግ ግንባር መፍጠር አብይ በኦሮሚያ ክልል ብቻ እንደማይወዳደር ስላወቀ ኦሬዲ ኢህአዴግ ከተዋዋደ አገር ይፈርሳል፣ ኢህአዴግ ከተዋዋደ አገር ይፈርሳል፣ ኢህአዴግ ከተዋዋደ አገር ይፈርሳል ብሎ ካስለቀሰ በኋላ ኢህአዴግ መዋዋዱን ሲያረጋግጥ ነው ራሱን ለምርጫ ካምፔን ያደረገው። ምክንያቱም በፊት አብይ አህመድ ኦሮሚያ ክልል ብቻ ከተወዳደረ ነው ጠቅላይ ሚኒስቴር የሚሆነው፣ ኦሮሚያ ክልል ላይ ስልጣን ካሳጣ ነው እዛ ቦታ መሄድ አይችልም ብሎ ካልኩሌት ስላደረገ፣ አሁን አብይ አህመድ አገር አቀፍ ፓርቲ ሆኖ እንደመጣ ስላወቀ ዶክተር አብይ ጀዋር መሐመድ ኦሮሚያ ክልል 180 ወንበር አሸንፎ አብይ በሌሎች ክልሎች ድጋፍ ካገኘ ጠቅላይ ሚኒስቴር የመሆን እድል ያለበት አብይ አህመድ ነው። ለዚህ ነው አሁን ያዙኝ ልቀቁኝ ብሎ የጥላቻ ካምፔን የሚያካሄደው ከወያኔዎች ጋር አብሮ እየሰራ ያለው ጸረ ኦሮሞነት ነው፣ የፖለቲካ ንግድ ነው። ከበቡኝ ብሎ ተከበብኩ ብሎ 87 ሰው አስገድሎ በዛ ትኩሳት ሮጦ መጥቶ ገንዘብ ለማሰባሰብ የጀመረና ለምርጫ ወዳደራለሁ የሚል ሰው መጀመሪያ የፖለቲካ ፍልስፍና የፖለቲካ ማኒፌስቶ ነው የሚጽፈው ሰው መጀመሪያ የፖለቲካ ማኒፌስቶ ምን አይነት ሪዮት ዓለም ለመወዳደር መጀመሪያ ቁጭ በለ ምን አይነት የኦሮሞን በኢኮኖሚ በፖለቲካ በማህበራዊና በትምህርትና በጤና እንዲህ አይነት ህልም አለኝ ብለ ነው ምርጫ ቀስቀሳ የምታረገው። የሚመርጥበትን የሚወዳደርበትን የፖለቲካ ፓርቲ ቾይስ ያላደረገ ሰው ለምርጫ ወዳደራለሁ ብሎ መቅረብ አሳፋሪ ነው፣ እንደ አንድ ፖለቲከኛ ማለት ነው። ምን ብሎ ነው? ምን ጀዋር ስለሆነ ነው የሚወዳደረው? ጀዋር ስለሆነ ብቻ ግለሰብ አንድ የምርጫ ሪዮት ዓለም የሌለው አንድ የፖለቲካ ማኒፌስቶ የሌለው አንድ ምን ብሎ ኦሮሞን ህዝብ እንዲመርጡት የማይቀሰቅስ ኦሮሞን ከአማራ ጋር ጥል እየቀሰቀሰ ነው እንደ የኦሮሞ ምርጫ ፓርላማ መግባት ጀግንነት የሚሆነው? ጎረቤቶቻችን በሚል ስሜት ቀስቅሶ ነው እንዴ አገር የሚተርፈው? እየጫረልን ያለው እሳት ወደፊት እልቀት ምርጫ በዲሞክራሲ ተመርጦ ኢትዮጵያ ውስጥ እሱ ካላሸነፈ አገር ይናዳል ብሎ የሚገምት ሰው ነው። ካሁን በኋላ ገና ሳይወዳደር የሚወዳደርበትን ርዕዮተ ዓለም አልገለጸም። በምን አይነት የፖለቲካ ፍልስፍና እንደሚወዳደር አላስቀመጠም። ማኒፌስቶ አልጣበም። የፖለቲካ ዓላማውን ለህዝብ ይፋ አላደረገም። የትኛው የፖለቲካ ፓርቲ ውስጥ እንኳን ገብቶ ሊወዳደር እንደተዘጋጀ ሳይመርጥ ገና አስብበታለሁ ከሚል ለምርጫ ራሱን ቅስቀሳ ማድረግ ጀመረ። ምን አይነት ማለት ነው? እንደዚህ አይነት የሚደግፉት እንኳን ምን ብለው ነው እየደገፉ ያሉት? ጀዋር ስለሆነ ከሙስሊም ቤተሰብ ስለመጣ ካልሆነ በስተቀር በአብይን አህመድን የሚወዳደርበትና ጀዋር ከአብይ አህመድ የሚበልጥበት የፖለቲካ ፍልስፍና ምንድን ነው ብሎ የጠየቀ መንጋ አለ? እዛ ጋር የተሰበሰበው የጠየቀ ማህበረሰብ አለ? ምንድን ነው እስኪ ልትወዳደር ተዘጋጅታል? ምን ልታመጣ ነው ለኦሮሞ ህዝብ ከአብይ የተሻለ አንተ ልንመርጥበት የምንችለው እድል ምንድን ነው ብሎ የማይጠይቅ ጀዋር ብቻ ገና ለምርጫ እወዳደራለሁ ስላለ ጠቅላይ ሚኒስቴር ይሆናል? በሪዮት ዓለም ነው? በፖለቲካ ፍልስፍና ነው? በኢኮኖሚ ነው? በማህበራዊ ጉዳይ ነው? በየትኛው የፖለቲካ ዘቤ ነው ጀዋርን ደግፋችሁ ለምርጫ ልታበቁት የጨበጨባችሁበት? አንድ ማህበረሰብ፣ እውነተኛ ማህበረሰብ አንድ የፖለቲካ ሪዮት ዓለም አምጥቶ የፖለቲካ ፍልስፍናውንና የፖለቲካ ፖሊሲውን ለህዝብ ይፋ ካደረገ በኋላ ነው ሰው እከሌ ይመጠናኛል ብሎ ድጋፍ የሚሰጠው። ምን ታይቶ ምን አይቷችሁ? ይሄ ጥያቄ ነው። ይሄ አጠያይቃል። አይ በቃ ጀዋር የሚባል ሰው ብቻ ስልጣን ላይ ይውጣ እንጂ የኦሮሞ ህዝብ በኢኮኖሚ፣ በዲሞክራሲ፣ በፖለቲካዊና በማህበራዊና በጤና ተለወጠ አልተለወጠ ለእናንተ ችግር የለውም። ችግራችሁ
አብይ ወርዶ ጆሃር እንዲሾም ብቻ ነው እንጂ የጆሃር የፖለቲካ ፍልስፍና አንዱን ብሔር ጎረቤት አርጎ አንዱን ብሔር መብት ተከራካሪ ጎረቤታችን የሚል ስሜት ገና ከጅምሩ ቡልሺት ፖለቲካ ማለት ነው። ገና ከጅምሩ እነሱና እኛ የሚል ፖለቲካ በአንድ አገር ውስጥ የሚኖር ማህበረሰብ አማራን ያላቀፈ፣ ትግሬን ያላቀፈ፣ ወላይታን ያላቀፈ፣ ጋምቤላን ያላቀፈ፣ ኩናማን ያላቀፈ ፖለቲከኛ ኢትዮጵያ ውስጥ ፖለቲከኛ ሊሆን አይችልም። ለኔ የሚዘንብ ዝናብ ለአማራው እንዲዘንብ፣ ለትግሬው እንዲዘንብ፣ ለወላይታው እንዲዘንብ፣ ለአፋሩ እንዲዘንብ ፍልስፍና ይዞ ካልመጣ አንተና እኛ የሚል ፖለቲከኛ እንድንገዳደልና በገጀራና በመሳራ ተሸናንፈን ስልጣን ለመያዝ የሚያደርገው ካምፔን እንጂ በእውነተኛ የፖለቲካ ሪኦት ዓለም ላይ ተነስቶ አላማና ግብ አስቀምጦ ዲሞክራሲና ፌዴራሊዝም ወይም አህዳዊ በሚለው የፖለቲካ ትንታኔ አስቀምጦ እንዴት ህዝቦቼ ዲሞክራሲን እንዴት ያገኛሉ፣ እንዴት ከረሃብና ከጭቆና ከድንቁርናና ከጤና ማጣት እንዴት ኑሯቸውን አሻሽላለሁ የሚል ፍልስፍና የለው። ዝም ብሎ ጆሃር ብቻ ከተመረጠ ጆሃር ብቻ ጆሃር ነኝ ብሎ ለምርጫ ከቀረበ ካርድ የሚሰጠው ማህበረሰብ ነው ማለት ነው። አሁን ያለው ይመረጥ እንጂ ምን እንደሚሰራላቸው ማወቅ አይፈልጉም። ምንድነው ይዞት የመጣ የፖለቲካ ሪዮት ዓለም ምን ሊያደርግ? ገና ለገና ምርጫ ወዳደራለሁ ሲል እንደሚያሸንፍ ካምፔን ያደረገ ሰው እኮ ነው። ኮሮጆ ሰርቆ ይላል ገና ለገና በምን ሪዮት ዓለም እንኳን እንደሚወዳደር፣ የትኛው የፖለቲካ ፓርቲ ውስጥ ገብቶ እንደሚወዳደር፣ ምን አይነት የፖለቲካ ፍልስፍና እንኳን ይዞ ጽፎ አዘጋጅቶ ወይም የሆነ ፖለቲካ ፓርቲ ውስጥ አባል መሆኑን ሳያሳውቅ የኮሮጆ መሰረቁንን አዋጅ አውጃል። ቄሮ ኮሮጆ አያሰርቅም። ቄሮ የጆሃር ብቻ ነው። ቄሮ ለአብይ አይሆንም። ቄሮ ለበቀለ ገርባ አይሆንም። ቄሮ ለከማል ገልቹ አይሆንም። ቄሮ ለመራራ ጉድና አይሆንም። የእኛ ትግል ብሽሽቅ ፖለቲካ ነው እንደ የኦሮሞ ህዝብ የሚታገለው? እንደ ህፃን ልጅ እዛ ጋር ቆመ ፈስፍሳበትና ከሌላ ይሽተት ፖለቲካ ነው እንዴ የኦሮሞ ህዝብ የሚያካሄደው? የህፃን ፖለቲካ ነው እንዴ በሀያ አንደኛ ክፍለ ዘመን መጡብን መጣብን በሚል ብሽሽቅ? እንዲህ አይነት ፖለቲካ የደካሞች ፖለቲካ ነው። በደቦ የራሱን እውቀት የሌለው የህዝብን ደካማ ጎን እያከከ በሃይማኖትና በብሔር ውስጥ የሚደበቁ የእውቀት ችሎታቸው ዜሮ የሆኑ ሰዎች ናቸው። በቀረርቶ አገር አይመራም። በፉከራ አገር አይመራም። አገር መታደግ አይቻልም። ማህበረሰቡንም የኢኮኖሚና የዲሞክራሲ ለውጥ ማምጣት አይቻልም። አምባገነን ሆኖ ሌላውን ረሽኖ ሌላውን ማግዘፍ ካልሆነ የዛ ይዛማ ወያኔዎች እኮ ልክ ነበሩ። ወያኔዎች የታገሉት 60 ሺህ ወጣቶቻቸውን የገደሉት ትግራይ ህዝብን የአብልቶ ሌላውን የበይ ተመልካች ለማድረግ ነው። ለምን ታገላችሁ ታዲያ የዛ አይነት መንፈስ ካላችሁ? የተራኝነት ስሜት ካልሆነ በስተቀር። ስለዚህ ወንድሞቼ ጆሃር በዲያስፖራ የሚያደርገው ወጣችሁ የምትቃወሙ ሰዎች ከሱ ያነሳችሁ በሽተኞች ወይም ዘረኞች ናችሁ። ልንገራችሁ፣ ባደገ ሀገር ውስጥ ቁጭ ብላችሁ አንድ ተራ መንግስት ያልሆነ ሰው እንዴት እንደሚያሾፍላችሁ ሰምታችኋል። ምን እንደሚል ተመስገን ጌታዬ፣ ታግለን ትናንት በረዶ ላይ ነበርን ቆም ነው ዛሬ እንደ መንግስት ተቃዋሚ ሰው ማግኘታችን፣ እኛ አዳራሽ ውስጥ ቁጭ ብለን እነሱ ከውጭ እንደሱ የሚላቸው ሌላ ሀገር ዜጎች ናቸው ለሱ እነሱ እያለ ነው የሚለው። እኔ ጆሃርና ሌላው ኢትዮጵያዊ አንድ ነው ብዬ ነው የማስበው። እነሱ ሲል ወይ ኬንያ ወይ ጅቡቲ ወይ ሱማሌ ወይ ሱዳን ነው መሆን ያለበት። እኛና እነሱ የሚባል የአንድ ተራ አክቲቪስት የሚለው ታዲያ የዚህ እስክንድር ነጋ አዲስ አበባ ላይ የኦሮሞ ልጆች እኮ ምን ዲሲ ላይ የኦሮሞ ልጆች ሊቃወሙት ይገባል ማለት ነው። እንደ መንግስት ካያችሁት ማለት ነው። ራሳችሁ የምታረጉት ነው እኮ። አሁን ለጆሃር እናንተ ጥሩ ማስታወቂያ ነው የሰራችሁት፣ እውቅና ነው የሰጣችሁት፣ ዓለም አቀፍ ድጋፍ ነው የሰጣችሁት። ደጋፊዎቹ በእልህ ገንዘብ እንዲያዋጡ ነው የረዳችሁት እንጂ ጆሃርን አልጎዳችሁትም። እሱ በዚህ ሀፒ ነው ስለታስገብቶ ነው የመጣው።
እንደውም እኔ እናንተ ውስጥ ሰው አስከቶ ኑ ተቃዋሚውን ንውጣ ብሎ ያስወጣችሁ ሁሉ ነው የሚመስለኝ። ሳስበው ማለት ነው ሳስበው ኑ ጆሃርን እንቃወም ብሎ በገንዘብ ኢትዮጵያኖችን ገዝቶ ተቃውሞ ያስወጣባችሁ ነው የሚመስለኝ። እንዴት ለአንድ ተራ ግለሰብ ለአንድ አክቲቪስት መንግስት አይደለም ፖሊሲ ቀያሪና እንዴ አብይ እንኳን ቢመጣ መቃወም የለባችሁም? እንኳን ተራ ግለሰብ ተራ የፌስቡክ ካድሬ ተውና፣ የትኛው አቅም ኖሮት ነው ጆሃርን እንደዚህ ልክ በቃ አስገዳይና ፈላጭና ቆራጭ? እሱ እኮ ዱሮ ያሰበውና ከአብይ ጋር ያልተሳካለት እኮ እሱ ከጀርባ ሆኖ አብይን እንደፈለገ የሚያዝ መስሎት ነበር። ልክ ህዋቶችን ከኋላ ያሉ ካድሬዎች ነበሩ ቁጭ ብሎ ህዋቶችን የሚያሽከረክሩት አይደል? እነ ጌታቸው አሰፋ አሁን አይታዩም፣ አይታወቁም። ሌሎቹ ወያኔ ቱባዎቹ ከጀርባ ሆኖ ነው ፊት ለፊት ያሉትን የሚያዙ። እሱም አብይን እከሌን ይሰር ሲል የሚያስር፣ እከሌን ፍታ የሚል የሚያስር፣ ከዚህ ጋር ይህንን ኢኮኖሚ አምጣ ሲል የሚያመጣ ሁለተኛ ጠቅላይ ሚኒስቴር፣ ድብቅ ጠቅላይ ሚኒስቴር አድርጎ ነበረ ራሱን የሾመው። አብይ ያንን መንገድ ስላልሄደለት ነው አሁን ወደ ተቃውሞ የገባው። ኦሮሞ ነፃ ወጥተዋል ብሎ እኮ ትጥቅ ያስፈታው እሱ ነው። ኦሮሞ ከዛሬ ወዲህ ተቃውሞ የሚባል ነገር አያነሳም ብሎ ካምፔን ያደረገው እኮ ለእነ አብይ እሱ ራሱ ነው። መሳሪያ አስፈትቶ ወታደሩን ካምፕ አስገብቶ ዞር በሉ ያላቸው እኮ ጆሃር ራሱ ነው። ዛሬ ለሱ ስላልተሳካ ተመልሶ አመፅና ቅስቀሳ ሲያደርግ ከሱ ጋር የሚሮጥ ማህበረሰብ፣ ትናንትና ትጥቅ ያስፈታህን አንተ አይደለም እንዴ ብሎ የሚጠይቀው አካል አለመኖሩ፣ በፖለቲካ ርዕዮተ ዓለም ነው የሚደግፉት አይደለም፣ በሃይማኖት ነው የሚደገፈው። በቃ ጆሃር መሐመድ ስለሚባል 99% እኮ ሚኒሶታም ሲያትልም ህዝቡን ስናየው 90% ሙስሊም ነው የነበረው። 1% ይሆናል ክርስቲያን ገብቶ የደገፈው በዘረኝነት የጠነባ ክርስቲያን እንጂ ቤተ ክርስቲያን እየተቃጠለ ያለው በጆሃር ደጋፊዎች ነው። ክርስቲያን የሆነ ሰው ሃይማኖቱን የሚያቃጥል ሰው ወጥቶ የሚደግፈው ሰው የለም። እኔ እንደ ሃይማኖት ሰው እንደ ክርስቲያን እንደ ኦርቶዶክስ ሰው ሃይማኖቴን የማይታደግ ፖለቲከኛ እንኳን ልደግፈው ጎኑ አልቆምም። ይወጣና ሳፍር ምን ይላል? ድንጋይ ወርውሮ ቤተ ክርስቲያን ውስጥ ይገቡና ቤተ ክርስቲያኑን ልጆቹ በንዴት ድንጋይ የወረወረውን ሰው ለማባረር ቤተ ክርስቲያን ሲገቡ ቤተ ክርስቲያን ሲቃጠል ኦሮሞ ቤተ ክርስቲያን አቃጠለ ብሎ ለማስቀየስ ይፈልጋል። ድንጋይ ወርውሮ ቤተ ክርስቲያን ውስጥ ሮጦ የሚደበቅ ክርስቲያን አለ? ማንን ለመሸወር ነው? ማንን ለማታለል ነው? የራሱን ደጋፊ የክርስቲያን እምነት ተቋም አታቃጥሉ ብሎ ከመገጸስና ከመታገል ሊያስተባብል ይፈልጋል። ድንጋይ ወርውረው ሮጦ ቤተ ክርስቲያን ውስጥ ስለተደበቁ ነው ቤተ ክርስቲያን እየተቃጠለችው ያለችው ይልናል። አሳፋሪ። እንዲህ አይነት ሰው ጋር ነገ ለእኔ ለሃይማኖቴ ዋስትና ይሰጠኛል ብዬ እንደ አንድ ክርስቲያን ሰው ከጎኑ አልቆምም። እኔ እንደ አንድ ክርስቲያን ፖለቲካ ከዛ በኋላ ነው የሚመጣው። ሃይማኖቴ ሲኖር ነው አገር የሚኖረኝ። አገር የምፈልገው ሃይማኖቴን፣ ባህሌን፣ ቋንቋዬን፣ ማንነቴን በነፃነት ላከብር እንጂ የሌላ ሃይማኖት እኔ ላይ ተጭኖ የበይ ተመልካች ለመሆን አይደለም። ስለ አገር ምጮ ይሄንን የማያውቅ ክርስቲያን ካለ ክርስትናውን ትቶ እስልምና መቀበል አለበት። ሃይማኖት አለኝ የሚል ከሆነ እኔ በዚህ ነው የማምነው። እኔ በዚህ ነው ፖለቲካዬን የምገመግመው። የአንድ አገር ሰላም የምፈልገው ልክ ራያ አባመጫ እንዳለው እኛ ሀገር ሰላም እንድትሆን የምንፈልገው ሃይማኖታችንን ለማስከበር ነው እንዳለው፣ እኔም ኢትዮጵያ ሰላም እንድትሆን የምፈልገው ክርስትናዬ እንዲከበርባት ነው። ያንን አጥቼ ሰላም የምትሆን ኢትዮጵያ ለደቂቃ አላስባትም፣ አልመኛትም። ልክ ራያ አባመጫ ያለው አስተሳሰብ እኔ ክርስቲያኑም ጋር አለ። የጆሃር ፖለቲካ ክርስቲያንን ለማዳን የሚያደርገው አንድም ስሜት ሳይኖረው ክርስቲያን ሊደግፈው ፖለቲካውን ሊያት እንደምታዩ ተመልከቱ። 99% የጆሃር ካምፔን ደጋፊዎች የእስልምና እምነት ተከታዮች ናቸው። ለምንድን ነው የሚደግፉት? የፖለቲካ ርዕዮተ ዓለሙን ያውቃሉ። እመረጣለሁ ሲል አንድ ሰው የፖለቲካ ማኒፌስቶ ነው ጽፎ መምጣት ያለበት። በምን
ምን ልታመጣልን? ስለምን ልታረግልን? ዲሞክራሲ ምን አይነት አዳዊ ፌደራላዛዊ ኢኮኖሚያዊ ባህላዊና ምንን ማዕከል አድርገኖ ለምርጫ የምትወዳደረው? ማኒፌስቶ ጽፎ ሳያወጣና ራሱ ሳያስተዋውቅ እወዳደራለሁ ለምርጫ ስላለ ብቻ ምን ለማምጣት ነው ፓርላማ የሚገባው? ምን ለማምጣት ነው ስልጣን ላይ የሚወጣ? ይህንን የማይጠይቅ ማህበረሰብ ዝም ብሎ የሚደግፍ ከሆነ ለፖለቲካ ሳይሆን ለእምነት ነው የሚደግፈው ነው የምለው። እምለው ለዚህ ነው። ምክንያቱም አንድ ሰው አብይን ለመቃወም እስቲል የአብይን የፖለቲካ ሪዮት አለም ማኒፌስቶና ፍልስፍና በደንብ አይተናል። የምንቃወመው ከውስጡ አለ፣ የምንደግፈው ከውስጡ አለ። ጆዋርን እደግፋለሁ የሚል አንድ የኦሮሞ ፖለቲከኛ ጆዋር እንዲመረጥና እንዲያሸንፍ ፈልጋለሁ ሲል ምን አይነት የፖለቲካ ፍልስፍና ነው ጽፎ አቅርቦላቸው ያጨበጨቡለት? ጆዋር ነክስት ፕራይም ሚኒስቴር ብሎ ህልም የሚመኙት የጆዋር ፕራይም ሚኒስቴር መሆን ብቻ ነው ፍላጎታቸው ወይስ ጆዋር የሚያመጣው የፖለቲካ ፍልስፍና ለኦሮሞ ህዝብ ይጠቅማል ብሎ አይተው ነው? ይህንን ሰለይቶ ያልተረዳ ማህበረሰብ ድጋፍ የሚሰጥ ከሆነ ችግር አለ ማለት ነው። ከፖለቲካ አይን ሳይሆን እየደገፉ ያሉት በሌላ አይን ነው ማለት ነው። ለዚህ ነው የምጠራጠረው። አብይን የሚጠሉት በሌላ ምክንያት ነው ጆዋርን የሚደግፉት። አብይን ጠልተ ጆዋርን የምደግፍ ከሆነ በሃይማኖት እንጂ በፖለቲካ ፍልስፍና አይደለም። ምክንያቱም የዶክተር አብይ የፖለቲካ ፍልስፍና በወረቀት ተጽፎ ሪዮተ ዓለሙ ምን እንደሆነ አንብበናል። የጆዋር በመጽሐፍ እንኳን ጽፈዋል ወይ? ኢኮኖሚ፣ ማህበራዊ፣ ፖለቲካዊ መብቴ በዚህ አይነት መልክ ነው የማመጣው ብሎ በቃላት ከሚናገር በስተቀር በዶክመንት ጽፎ ለህዝብ አቅርቧል? በምን መርፈት ላይ ተቀምጦ ነው ምርጫ ያሸንፋል ተብሎ የሚነገረው? ከሃይማኖታዊ ድጋፍ ካልሆነ። ለዚህ ነው ሃይማኖታዊ ድጋፍ ነው ነው ፖለቲካዊ ድጋፍ ሳይሆን ሃይማኖታዊ ድጋፍ። ገብቷችኋል? ስለዚህ ወንድሞቼ ኢትዮጵያኖች፣ ጆዋር በእሱ በሄደበት ቦታ ወጣችሁ ጆዋር ኡኡ የምትሉት ለጆዋር ነው ድጋፍ የምትሰጡት። ምክንያቱም በእልህ ገንዘብ የሚያዋጡ ቡድኖች አሉ። ኤርሳም አሚን ንድድ ስትሉ ኤርሳም ነው አይደለ ስደባችሁ? አሚን ነው ነው ደሞ ምለው ደስ ይለኛል። ስለ ኤርስ ስትጽፉ እያስተማራችሁ ነው። በዚህ ሰዓት መድኃኒቱ ረስቶ ቁጭ ብሎ የሚያዳምጠኝ ሰው ስላለ ቶፒክ እንድቀይር ነው። እናንተ ለነገሩ ኤርሳም የምትሉት ኤችአይቪ ያለባችሁም ልትሆኑ ትችላላችሁ። ኤርሳም የምትሉኝ ግን ፖለቲካው የባሰ ስለሚያናድዳችሁ ቶፒኳን ለማስቀየር ነው። ሶ ዞሮ ዞሮ ኢትዮጵያዊነት ይቀጥላል። እኛና እነሱ የሚል ፖለቲካ ኢትዮጵያ ውስጥ ማንም አሸናፊ አይሆንም፣ የመጠፋፋት ካልሆነ በስተቀር። ደም ፍሰን ሩዋንዳና ሶሪያ ከመሆን በስተቀር እኛና እነሱ በሚል ጎረቤትነት ስሜት ኢትዮጵያ ውስጥ ፖለቲካ ውጤት አመጣ። ጥሉ የሚሆነው ከብሔር ወደ ሃይማኖት እየተሸጋገረ መሆኑን ምልክቱ ማየት ትችላላችሁ። መጻፍ አስፈልግም ለመወዳደር? አይ በቃ ጆዋር በሚለው ብቻ ነው የምወዳደረው ማለት ነው? ይሄ ነው እኮ ድንቁርና። የአንድ ፖለቲካ ፍልስፍና ሳይኖረው ዝም ብሎ ጆዋር ሲለሚል ብቻ በሃይማኖት ነው የምትደግፈው ማለት ነው? የእስልምና ጉዳይ ተከታይ በመሆኑ ሌላ ምንም ልትረዳ አምና አይደለም የምትደግፈው። ስለዚህ አሁን በየቦታው በሚያረገው ካምፔን እሱ በፐርፐዝሊ ተዘጋጅቶበት ነው ከሀገር የጀመረው። ከበቡኝ አለ፣ ሰው አስገደለ። በዛኑ ማይክሮ ሰኮንድ ውስጥ ጎፈንድሚ ነው የጀመረው። ሰው ሳይረጋጋና ንዴቱ ሳይበርድ ነጠላውን ይዞ ማዞር የጀመረው የልመናውን ስራ ለዚህ ነው። አሁን ደግሞ እናንተ ወጣችሁ በየቦታ ተቃውሞ ስታሰሙለት መሄድ የማይፈልገው ሰው ሁሉ ነው የሚሄድለት። ይህንን ይፈልገዋል። ከፍሏችሁ ነበረ ይህንን በነጻ ሳይሆን የተከፈላችሁ ሰዎች ካላችሁ ተሳክቶላችኋል። ይህን ካምፔን ጆዋር ከፍሎ ነው ያሰራው፣ በነጻ አይደለም፣ በነጻ አይደለም። ስለዚህ ስራዋ ብቅ አለች። ለማንኛውም ከሰዓት እመለስበታለሁ፣ አልጨረስኩም፣ ውስጤ ቀርቷል ብዙ ነገር ማለት ነው። ሶ
ዶክተር አብይ ስኬታማ ነው። ኢህአዴግን ማፍረሱ አንድ ወጥ ድርጅት ማረጉ ዶክተር አብይ ኦሮሚያ ክልል ባይመረጥ ኢትዮጵያኖች ጋር ከተመረጠ ጠቅላይ ሚኒስትር የመሆን እድሉ ይቀጥላል። ለዚህ ነው ጆዋር ሲያለክስ የነበረው። ኦሮሚያ ክልል ላይ ከጣለው የአብይ ጠቅላይ ሚኒስትርነትና የመሪነት ቦታ አይችልም ብሎ ነበር ያሰበው። አሁን ግን ኢትዮጵያ ሙሉ ስለሚወዳደር አብይ አመድ ጆዋር 180 የኦሮሚያ ወንበር ይዞ ቢመጣ ከጋምቤላው፣ ከሶማሌው፣ ከአፋር፣ ከአኝዋኩ፣ ከቤኒሻንጉሉ፣ ከአማራው፣ ከትግሬው ጥቂት ወንበር ይዞ ቢመጣ ዶክተር አብይ ጆዋር መሐመድ ፓርላማ ሆኖ እንደ ልደቱ ከማልቀስ በስተቀር የሚያመጣው ለውጥ የለም። ይሄን ስለሚያቅ ነው ኢህአዴግ መዋዋድ አገር ያፈርሳል ብሎ ሲጮህ የነበረ። ያ እንደማይሳካለት ስላወቀ ምን አለ? ምርጫ እወዳደራለሁ አለ። ያኛው እንደማይሳካለት ሲያቅ ማለት ምርጫ ተወዳደርክም አልተወዳደርክም ፓርላማ ቁጭ ብለ ከማልቀስ በስተቀር ኢትዮጵያ ላይ የሚያወጣ አንድም እምንት ቅንጣትና አለለም። አልደነግጥም፣ አልበርድም። እንደውም ጥሩ ነው። ወደ ፖለቲካ ፓርቲ መግባቱ እውቀቱ የሚለካበትና ችሎታም ኦሮሞን እያስለቀሰ ፖለቲከኛ ነኝ ከሚል ለኦሮሞ የሚያመጣውን የፖለቲካ ሪዮታ ዓለም ይዞ ሲመጣ ችሎታው ያኔ ነው ተለክቶ አንድ ፖለቲከኛ የሚያወጣውን የፖለቲካ ፍልስፍናውን በግልጽ አውንጥቶ እንዴት አድርጎ የኦሮሞን ህዝብ ኢኮኖሚና ማህበራዊና ፖለቲካዊ ለውጥ ሊያመጣ እንደሚችል ሰርቶ ሲያሳይ ያኔ የጆዋር ፖለቲካ እውቀቱ ያኔ ይለካል። አሁን የኦሮሞን ቁስል እየነካካ እያስለቀሰ ፖለቲከኛ ነው ማለት አስለቃሽ እንጂ ፖለቲከኛ አይደለም። ለኔ መልካም ቀን፣ መልካም ቆይታ። ከሰዓት እመጣለሁ።